ዓለምን እያነጋገረ ያለው ቀደም ሲል ያያችሁት ቪዲዮ ነው። ቪዲዮው እንግዲህ የታዋቂው አክተር የዊል ስሚዝ እልል ያለ ጥፊ በኮሜዲያን ክሪስ ሮክ ላይ ሲያርፍ የሚያሳይ ነው። ይህ ጉዳይ ለምን ሆነ ለምትሉ የዓለማችን ትልቁ የፊልም ሽልማት ወይ ደግሞ ኦስካር ሽልማትን እየመራ ነበር። ታዋቂው ኮሜዲያን ክሪስ ሮክ በጣም ታዋቂ ሰዎችን በመተረብ እንዲሁም በመቀለድ ይታወቃል። ያው የአሜሪካን ኮሜዲያንስ በዚህ መልኩ የታወቁ ናቸው። የተለያዩ ነገሮች ቀልዶ በመጨረሻ ግን በጸጉር በሽታ የምትሰቃየውን ጸጉሯን የተላጨችውን የዊል ስሚዝ ሚስት የሆነችውን ጃዳ ፒንኬት ስሚዝን ጸጉሯን አስመልክቶ ከአንድ ፊልም ጋር አያይዞ ተርቧታል። በዚህም እንግዲህ መጀመሪያ ላይ ዊል ስሚዝ ሲስቅ ታይቷል። ነገር ግን ወዲያውኑ ዞር ብሎ ሳይ ባለቤቱን እዚህ ምስሉ ላይ እንደምታዩት በጣም በቀልዱ ስላማረች ቀጥታ ከወንበሩ ተነስቶ ክሪስ ሮክን መድረክ ላይ እንዳለ ጉዳዩን እየመራ ባለበት መድረክ ላይ ሄዶ በጥፊ መቶታል። ይህም በጣም ብዙዎችን አነጋግሯል። ይህ የዊል ስሚዝ ተግባር ህዝቡን ለሁለት ከፍሎታል። ትክክል ነው ያደረገው። በዚህ አይነት በሽታ መቀለድ የለበትም የሚሉ ቡድኖች ሲኖሩ፣ እንደዚሁም አይ ይሄ የተለመደ ነው ማናቸውም ላይ ወይ ደግሞ ማንም ሰው የትኛውም ኮሜዲያን ከዚህም የባሰ ቀልድ ይቀልዳል፣ ስለዚህ ዊል ስሚዝ ተነስቶ መማታቱ በጣም ጥፋተኛ ያደርገዋል፣ አለመብሰሉንና ስሜታዊ መሆኑን ያሳያል ብለዋል። ዊል ስሚዝ እንግዲህ ከዛ በኋላ ከአስር ደቂቃ በኋላ በሰራው ፊልም ኪንግ ሪቻርድ በሚለው ፊልሙ በመሪ ተዋናይነት ለመጀመሪያ ጊዜ በ53 ዓመቱ የመጀመሪያውን ኦስካር ተሸልሟል። እዚህ ምስሉ ላይ እንደምታዩት ከዝግጅቱም በኋላ አፍተር ፓርቲ ሲጨፍር ሲዝናናም ታይቷል። በጉዳዩ ዙሪያ እንግዲህ ክሪስ ሮክን ቀጥታ ይቅርታ አልጠየቀውም። ነገር ግን ሽልማቱን ሲቀበል የኦስካር አዘጋጆችን ስለተፈጠረ ሁኔታ ይቅርታ ጠይቋል። ብዙዎቻችን በተግባሩ የተለያየ ሀሳብ ይዘናል፣ የተለያየ አቋም ይዘናል። እናንተስ የአዲስ አበባ ተከታታዮች እንዴት አያችሁት? ዊል ስሚዝ ተነስቶ ለሚስቱ ተደርቦ መማታት ነበረበት ወይስ አሳልፎ ከፕሮግራሙ በኋላ ስለ ጉዳዩ በግልጽ ለብቻው ለክሪስ ሮክ ስለ ሁኔታው ቢያስረዳው ይሻል ነበር ወይ የሚለውን እንወያይበት። ወደሚቀጥለው መረጃ ወስዳችኋለሁ። አርቲስት ሰላም ተስፋዬን ይመለከታል። አርቲስት ሰላም ተስፋዬ በሸራተን አዲስ 2500 ብር በማስከፈል ከወዳጆቿ ከአድናቂዎቿ ጋር ራት ግብዣ አድርጋለች። የሰላም ተስፋዬ አድናቂዎች አብረዋት አውርተዋል፣ ፎቶም ተነስተዋል፣ ቪዲዮዎችም ተቀርጸዋል። በጉዳዩ ላይ ኢትዮጵያውያን የተለያየ ነገር እያሉ ይገኛሉ። ይህ ለመጀመሪያ ጊዜ የተደረገው አድናቂዎችን አስከፍሎ በማስገባት ከሚወዷቸው አርቲስቶች ጋር የማገናኘት ተግባር ላይ ሰላም ደስታዋን አልደበቀችም። በኢንስታግራም ገጿም የሚከተለውን አስፍራለች። በሕይወቴ ከተደሰትኩባቸው ቀናቶች አንዱ ዛሬ ነው። እንደ ዛሬ ፍቅሬን በብዙ አላየውም። እንደዚህ የሚወደኝ ሰው አለ ብዬ አላውቅም ነበር። ከጠበቅኩት በላይ ፍቅር የበዛበት ቀን ነበር። በኢየሱስ ስም እስካሁን አይኔ ላይ ናችሁ አድናቂዎቼ፣ ወዳጆቼ። ዛሬ እንደ ሰጣችሁኝ ፍቅር እግዚአብሔር መልሶ ይስጣችሁ። ከፈጣሪ ከቤተሰብ ቀጥሎም የሰላም ተስፋዬ እዚህ የመድረስ ምክንያት ናችሁና ከልቤ አመሰግናችኋለሁ፣ ወዳችኋለሁ ስትል አመስግናለች።
ይህ ባልተለመደ ሁኔታ ለመጀመሪያ ጊዜ የተደረገ ያርናቂዎችና የታዋቂ ሰዎች ግንኙነት ብዙዎችን ያነጋገረ ይገኛል። እስቲ ጉዳዩን እንዴት አያችሁት? ሰላም ተስፋዬ አስከፍላ 2500 ብር አስከፍላ አድናቂዎቿን ማግኘት ነበረባት ወይ? እንወያይበት። ለዛሬ እንግዲህ ያዝንላችሁ ሁለት መረጃዎች እነዚህ ነበሩ። አዲስ አውቶች ነን። ደግመን እስከምንገናኝ በሰላም ቆዩን። ሀገራችንን ዓለምን ሰላም ይጎብኛት። ኢትዮጵያችን ለዘላለም ትኖርልን።